አብረን ከመቆየት በዛት ቀስቀሷ ወንዶችን አታውቂያቸው ማለት ነው በሸክላድስ እንደ ተጣደ ሽሮ ቶሎ አይበርዱ ነይ ታንከሩ ሞልቷል በየስላት እንደገና በስተርጅና በዚህ ድመህሎ አይደለ ትግል ያምራል እንዴ አትለይ መሰለህ ገና ነኝ ገና አይ እንዴ ምባል ነገር ይለ የቤቱ ከ500 ብር በላይ ነው አውጡ እንጂ ሳታውጡ ማውጣት ይለ ምንድነው እቺ ኮይኔ ሚስት ናት እኔ ወርጃት አለ ባክ አረ እናንተ ግን ምን አይነት የሴት አረሞች ናችሁ ካንተ ይሻል በምን በቦርጭ ከሆነ እሺ ትዳር ቦርጭ ቀንሳል እንዴ ምንም አይቀንሰው ነገር አለ እንኳን ቦርጭ ራይ ቀንሳል እናንተ ያው እዝብቲ ትማሪ እየጀሮል ትጥጥጥን ነው መሬት ላይ እንድትነሱ ምንም ነው ነገር ግን እዝብቲ አንቺ ማስተካከል ለልጆች ይጣባል ኖርህም አንተ አጥቂ እሷንና ገንዘብ ጎን ለጎን ያስቀምጡልኝ እሷን ዘለ ገንዘቡን አንስተ ምትሄድ ነው ይመስል ካንተ ተርፎ ሶልት ገብስ ዳቦ ላይ ስኳርነስ ነሰ ዋርሰ እንደምትበላው ማናቀብ እንዳይመስል በምን እርግጠኛ ወንዶችን ያመጣው አገናኘው አትኔ ጻግሽ ጻግሽ